እያንዳንዱ የተዘናጋንበት ጊዜ ማለት በነጋችን ላይ እንክርዳድ ዲያብሎስ እንዲዘራ እድል የሰጠንበት ጊዜ ማለት ነው ህይወታችን አፌክት ማያደርግ መመለስ መመለስ አይደለም አካሄዳችን መንገዳችን አኗኗራችን አዋዋላችን ማይነካ መመለስ ንስሐ መመለስ አይደለም አንዳንዱን የሄደብንን ነገር እንባ ብቻ ይመልሰው የብዙዎቻችን ችግር የኛ ጠቅላላ ሰዎች ችግር ምንድን ነው እግዚአብሔር በአደባባይ አምቶ ለምን እንደሆንን ካልገለጠ በቀር ኮምፕሌነር ነን ምንም አድርጎ እንደማያቅ ሰው በእግዚአብሔር በድለን ሳዝነን ደማ ሰውን ከሳለንም እግዚአብሔርን የምንከሳለን የህይወት ትርጉም ስትፈልግ ትርጉሙ በሱ ነው ያለው ስትል ፍጻሜ በሱ ነው ያለው ስትል ምን ነገር ነው የሚያሰናክል ሌሉያ ክብር ለስሙ ይሆን አምላካችን እግዚአብሔር በመካከላችን አለ ክብሩ በመካከላችን አለ ኃይሉ በመካከላችን አለ ዛሬ ታላቅ ማስመለስ የመንፈስ ቅዱስ ቀናችን ነው ጌታ ስሙ ይባረክ ሃሌሉያ የማስመለስን ኃይል የምንቀበልበት በኃይል የተወሰደብንን በኃይል የምንናጠቅበት የተለየ ቀናችን ነው ስሙ የተባረከ ይሁን እናንሳና አንሳና መገኘቱ ጌታንን እናመስግነው አባት ወይ እናመሰግንሃለን ስምህን እንባርካለን ከፍ ከፍ እናደርግሃለን በእያንዳንዳችን ውስጥ ስላለው የከበረ ነገር ስምህ ይባረክ ክብር ሁሉ ለአንተ ይሁን ቀሪውን ጊዜ በኢየሱስ ስም ተረከብ አሜን አሜን ትንሽ ደቂቃ እንቀመጥና ተቀው ተባረኩ ትንሽ ደቂቃ ተቀምጠን ከዛ ወደ ጸሎት እንሄዳለን ሀሌሉያ ሀሌሉያ ዛሬ እኛም ርስታችንም እንደገና ምርኮ ሆነ እንመለሳለን ጌታ ስሙ ይባረክ አንዳንድ ሰው ሳያቀው በእግዚአብሔር ቤት ውስጥ ሆኖ የጌታንም ስም እየጠራ ምርኮ የሆነ ሰው አለ መጽሐፍ ቅዱስ ደግሞ እንደሚናገረው ጌታ ኢየሱስ ሲመጣ ያደረገው ነገር ምርኮን እንደገና ማረከ ጌታ ይመስገን ይህ ታላቅ ማስመለስ ወራችን ነው በዚህ ወር ደግሞ ዛሬ ከእግዚአብሔር የማስመለስ ቅባት ጋር የምንገናኝበት ጊዜ ነው በእኛ ህይወት አሁን እንዳልኩት አንድ ሰው እንዴት በጌታ ሆኖ ምርኮ ነው ትላለህ ብላችሁ ልጠይቁኝ ትችላላችሁ ሰው በጌታ ሆኖ የእግዚአብሔር ልጅ ሆኖ እያለ ግን ጥሪው ተስፋው ራእዩ እግዚአብሔር ነህ ያለው ነገር ሁሉ በጠላት ቁጥጥር ስር ሊሆን ይችላል ስለዚህ ተስፋ ያለው ወራሽ የሆነ ግን ያልወረሰ ተስፋ ያለው ተስፋውን የማይጨብጥ ገዢ የሆነ ግን የሚገዛ አስተዳዳሪ የሆነ ግንባሪያ ሊሆን ይችላል ስለዚህ እነዚህ ሁሉ የእሱ ነገሮች ከተወሰዱ እሱ ተወስዷል ማለት ነው አንዳንዶቹ እውቀታቸው ሳይቀር ይወሰድባቸዋል ማስተዋላቸው ይወሰድባቸዋል ከሆነ ጊዜ ጀምሮ የነበራቸው ማስተዋል ያጡታል ከሆነ ጊዜ ጀምሮ የነበራቸውን ብርታትና ጥንካሬ አንዳንዶቹ ደግሞ ያጡታል ከሆነ ጊዜ ጀምሮ የነበራቸውን ሰላም ያጡታል ከሆነ ጊዜ ጀምሮ የነበራቸውን ስኬትና ክንውን ያጡታል በትዳርም እንደዚሁ ለምንድን ነው የነበረን ነገር ምናጣው ተማርኳል ማለት ነው መማረኩን ነው እንጂ ያላወቅ ነው መወሰዱን ነው እንጂ ያላወቅ ነው የወሰደው አለ ጌታ ኢየሱስ ምን ሌባው ሊሰርቅ ሊያርድ ሊያጠፋ እንጂ ለሌላ አይመጣም አለ ዮሐንስ ወንጌል ምዕራፍ 10 10 ሌባ እንዳለ ነግሮናል የሚሰርቅ የሚወስድ ሰዎች በተኙ ጊዜ አለ ደግሞ በማቴዎስ ወንጌል ምዕራፍ 13 ላይ ይሄን ክርዳድ ከየት መጣ ብለው ሲጠይቁት ሰዎች በተኙ ጊዜ ጠላት ዘራዋል በአንዳንድ ሰዎች ህይወት ደግሞ መንፈሳዊ ህይወታቸው በደከመ ጊዜ ከጌታ ጋር ያላቸው መንገድ በላላ ጊዜ እንቅልፍ እንቅልፍ ባላቸው ጊዜ ጠላት ያን አጋጣሚ ነጋቸው ላይ ዘር ይዘራል ከዚህ የምታመልጡት በጸሎት ብቻ ነው ማለት ጸሎት ደካማነታችን አውቀን የእግዚአብሔርን ድጋፍና ረዴት ምንጠይቅበት ነው ምክንያቱም ምንዝልበት ምንደክምበት ጊዜ ማለት በነጋችን ላይ ጠላት ሌባው ክፉ ዘር የሚዘራበት ጊዜ ነው ዛሬ ስንጸልይ የምንጸልየው እነዛ ዘሮች እንዲነቀሉ ነው ያ ደግሞ የእግዚአብሔር ምህረት ውጤት ነው እንዴት ይዘራል ብትሉኝ እንዳልኩት በተዘናጋችሁ ጊዜ በደከማችሁ ጊዜ የማይሆን ጓደኛ ይይዛሉ ሰዎች በዛ ጓደኛ አማካኝነት አደገኛ ዘር ነገ አድጎ የሚያስጨንቅ ዘር ዲያብሎስ ዝም ብሎ አያችሁም ስደክሞ እንክርዳድ በህይወታችሁ ይዘራል በትዳራችሁ ውስጥ ይዘራል በጥሪያችሁ ውስጥ ይዘራል በግንኙነታችሁ ውስጥ ይዘራል ያኔ መዘራቱን አታውቁም ምክንያቱም ሄዳችኋል ግን ወደ ጌታ ስትመለሱ ወደ ጸሎት ስትመለሱ ወደ መገኘቱ ስትመለሱ ያኔ የተዘራው ዘር ያስጨንቃቸዋል ያኔ የተዘራውን ክርዳድ አድጎ ነው የሚጠብቃችሁ እና ያደገውን ክርዳድ ያስጨንቃቸዋል መከራ ያሳያቸዋል ወደኋላ እየተዞራችሁ ሁልጊዜ እንድትጸጸቱ ያኔ ኮ እንዲህ ባህል አድርግ ነው ለሰው አትናገሩትም ለፓስተርም አትናገሩትም በዛ መንገድ መምጣቴ ይሆን እንደዚህ እያደረገኝ ያለው ለዚህ ነው ማንቀላፋትም የሌለብን ሁል ጊዜ መንቃት ያለብን ለዚህ ነው እያንዳንዱ የተዘናጋንበት ጊዜ ማለት በነጋችን ላይ እንክርዳድ ዲያብሎስ እንዲዘራ እድል የሰጠንበት ጊዜ ማለት ነው ነጋችን ጭንቅ እንዲሆንብን አንዳንድ ጊዜ እንዳንወጣ ከዛ እግዚአብሔር ለእያንዳንዱ ልጆቹ የያዘው የከበረ ፍጻሜ አለ እዚህ ምድር ላይ በምንቆይ ጊዜ ባለን ቆይታ ሁሉ ይሄ የመልካምም የክፉም ዘር ዘመን ነው በምድር ዘመን ሁሉ መዝራትና ማጨድ ይቀጥላል ይላል የእግዚአብሔር ቃል ይሄ የምድር ዘመን ማለት የዘር ዘመን ነው ዲያብሎስ አልፎም ተርፎ ከዚህ ምድር ባለፍን ጊዜ ድሃ ሁነን የምንቀርበትን ዘር ይዘራል የዘር ዘመን እንደሆነ ያውቀዋል እኛ ብቻነን የዘር ዘመን እንደሆነ ያን ያህል የማናስተውል ይሄ ዘመናችን ሲድ ነው ጊዜያችን ለዘላለም ሲድ ነው ዘር ነው ሰ ዓመት ተሰጠን አመት መት ተሰጠን የዘላለም ዘር ነው እሱ በዘላለም ላይ የሚዘራ ነው አዋቂ የሆነ ሰው አንዳንድ ጊዜ እኛ ለእግዚአብሔር ራርተን ምናምን ይመስለዋል ሰ ይሄ ፍጻሜያችን ነው እኔ ፍጻሜን ነው ለምሳሌ እያደረኩ ያለሁት ነገዬን ህይወቴን ዘላለሜን ነው እየኖርኩ ያለሁት አሁን ማለት ነው አሁን የሲድ ጊዜ ነው አሁን የሲድ ጊዜ ነው ዘር ህይወታችሁን ዘር አድርጋችሁ ሰጣችሁ ጌታ ኢየሱስ እንዳለ በትንሳኤ ሙታን በዘላለም ህይወት የምታጭዱበት ነው ልክ እንደዚሁ ደግሞ ዲያብሎስ ዘመናችሁን የክፋት ሲድ ሊያደርገው ይችላል የክፋት ዘር ሊያደርገው ይችላል ነጋችሁ ላይ በዘላለም ህይወት ፍጻሜ እግዚአብሔር ያሰበላችሁ እንዳታጭዱ ሊያደርጋችሁ ይችላል ስለዚህ ዛሬ የምንጸልየው ባንቀላፋችሁ ጊዜ ባንቀላፋን ጊዜ ተዘራንክርዳድ ክርዳድ እንድንያቀል ነው ይሄ እግዚአብሔር ምህረት ያስፈልገዋል ምህረት ያስፈልገዋል ምረት ብቻ አይደለም ሳምታይምስ ሪስቲቱሽን የሚባለው ማለት ካሳ ሊፈልግ ይችላል ክርስቶስ ካሳችን ነው አይ ነው ግን ደግሞ የእኛ ፓርት ሊኖረን ይገባ ይሆናል ዳንኤል ያን ንጉስ ነገረው ምናልባት እግዚአብሔር ይሄን ነገር ይቀይርልህ እንደሆን ያለህን ለድሆች ምጽዋት አድርገ በመስጠት አንዳንድ ጊዜ ክርስቲያኖች ይሄ በስራ መጽደቅ ማለት አይደለም ግን የንስሐ አንዱ ክፍል ነው በስራ አንጸድቅም ንስሐችን ግን እውነተኛ ንስሐ መሆኑን የምታውቁት ወይም እውነተኛ ንስሐ የሚያካትተው ይሄንንም ነው በድላችሁ ከሆነ የበደላችሁን ሰው ይቅር ማለት ብቻ ሳይሆን መካስ ሊያስፈልጋችሁ ይችላል መጥፎ መንገድ ይሄዳችሁ ከሆነ ከዛ መንገድ ተመልሳችሁ ተቃራኒውን መሄድ ያስፈልጋቸዋል ምሳሌ አርጌ ልጥላ ዛሬ በህይወት የሌለ ሰው የዛሬ አስር ዓመት በድላችሁት ከሆነ እሱ በህይወት የለ ምንም ልትክሱት አትችሉም ዛሬ በህይወት ላለ ሰው አንዳች ነገር ማድረግ ይጠበቅባቸዋል ውሳኔ ነው ይሄ ድሮ ለኖርንበት ይጨለማና ከንቶ አመላለስ ኑሮ አቅጣጫን መቀየር ማለት ነው ወደዛ ትሄዱ ከነበር ወደዚህ ከሄዳችሁ በጎ ታደረጋላችሁ ትዘሙቱ ከነበር በአንድ ሚስት መወሰናችሁ ብቻ አይደለም ለሚስታችሁ ፌስፉል ትሆናላችሁ ተቀራኒውን መስራት ያስፈልጋል ማለት ነው ብዙ ሰው ጠይቆኝ ቃል ድሮ በአለም እያለው ከዛም በጌታ በደከምኩ ጊዜ ያደረኩት ነገር በቅሎ ሊያሰቃየኝ ይችላል የዘራሁት መታጨዱ ይቀራል ወይ የሚቀርበት እድል አለ አጋጣሚ አለ ያ የሚቀረው ክፉን በደግ በመለወጥ ነው ንስሐን ሙሉ በማድረግ ማለት ነው እና አትታለሉ ማለት አትታለሉ ስላችሁ ምን ማለቴ ነው ትናንት እንሰርቅ የነበርን ሰዎች ዛሬ አንሰርቅም ጠጣ የነበርን ሰዎች አሪፍ ቆጣቢ በመሆን አይደለም መጽሐፍ ቅዱስ ሱን አይደለም ይመክረን ትናንት ይሰርቅ የነበረ ሰው ዛሬ በገዛጁ እየሰራ ለሌሎች የሚተርፈው ነገር ይኑረው ይላል ምን ማለት ነው ይስጥ ማለት ነው ትናንት ሲወስድ ነበር ከሰዎች ላይ አሁን ዛሬ ለሰዎች መስጠቱ አይደለም የሚያጸድቀው ግን ትናንት የዘራውን ዘር ያስቀርለታል እየሰማች ነው ይሄ የዘላለም ህይወት ኩነኔ የለውም ትናንት የዘራችሁት ነገር በክርስቶስ ኢየሱስ የኃጢአት ስሬት አግኝታቸዋል ግን በቅሎ ያሰቃያል በቅሎ ያሰቃያል ያን አንድ አመት ደስታ ሁለት አመት ደስታ በእግዚአብሔር ቤት ሰዎች ጌታን ከተቀበሉ በኋላ ከተደሰቱ በኋላ በስሜቱ ውስጥ በግለት ውስጥ በአዲስ ፍቅር ውስጥ ከቆዩ በኋላ ከሁለት ከሶስት አመት በኋላ የጥንቱ ነገር ይመጣል ምክንያቱም ስር ነቀል እርምጃ ያስፈልገዋል ስር ነቀል እርምጃ እውነተኛ መመለስ ሁልጊዜም እንደምለው ያስመልስልናል እየሰማች ነው ደስቲኒ በቀላሉ አይመለስም በነገራችን ላይ በቀላሉ አይመለስም ክርስቶስ በመስቀል ላይ ከፍሎ ጨርሶልናል ግን የእኛን እርምጃ ይጠይቃል ፍጻሜ ማለት ከዚህ ምድር እስከ ዘላለም ተስፋሁን ተብሎ የተያዘልኝ ነገር ማለት ነው እሱ ትልቅ ሀብቴ ነውን ለእናንተ ትልቅ ሀብታችሁ ነው ዛሬ እሱ ነው መመለስ ያለበት ያን እግዚአብሔር ናችሁ ያለውን እናንተ ሳታውቁ ሳትፈጠሩ ገና በእግዚአብሔር ልብና ሀሳብ ውስጥ ማን እንደሆናችሁ ተወስኗል ምን እንደሆናችሁ ተወስኗል ግን ምርጫ ያላችሁ ሰዎች ናችሁ እናንተም ወላጆቻችሁ ምርጫ አላቸው የወላጆቻችሁ ምርጫ የእናንተ ምርጫ ያን አፌክት አድርጎታል አደለም አሁን መመለስ ይጠይቃል ማለት ነው ያ መመለስ ግን የቀልድ አይነት የሃይማኖት አይነት መመለስ አይደለም የምር ያልሆነ መመለስ አይደለም ህይወታችን አፌክት ማያደርግ መመለስ መመለስ አይደለም አካሄዳችን መንገዳችን አኗኗራችን አዋዋላችን ማይነካ መመለስ ንስሐ መመለስ አይደለም እሱ ጓደኛችሁን ማይነካ የሆነ ነገራችሁን ማይነካ በቃ ጌታ ቤት መጣችሁ ግን እዛው ናችሁ ይሄ መመለስ አይደለም መመለስ ስንብት ነው ከጥንቱ ጋር መሰናበት ነው ከጥንቱ ልማዳችሁ ጋር ከጥንቱ ህብረታችሁ ጋር ከጥንቱ ኑሯችሁ ጋር መመለስ ማለት ኒይ ኒው ላ ኒው ላ ስታይል ነው በቃ አበቃ የጥንቱ ተመለሳችሁ የጥንቱ አበቃ ኒ ላይፍ ስታይል ነው አበቃ ማለት ነው ያ እንጂ እዚህ በኋላ አልዘሙትን ብቻ አይደለም የህይወት ፐርፐዛችሁ ተቀየረ ማለት ነው የህይወት እይታችሁ ተቀየረ ማለት ነው ግንኙነታችሁ ተቀየረ ማለት ነው አቋማችሁ ተቀየረ ማለት ነው ያ ሲሆን እግዚአብሔር በሀይሉ ሪፖዚሽን ያደርጋቸዋል ሪሴት ያደርገናል እንደገና ስፍራችን ላይ ያቆመናል እንደገና ስለዚህ እንደገና ሩጫ እንጀምራለን ማለት ነው እንደገና ህይወት እንጀምራለን እንደገና ጉዞ እንጀምራለን ደፋር መሆን ከዜሮ ለመጀመር ህይወትን ሪስቶር ስትደረጉ አሁን ያላችሁ ብቻ አይደለም መመለስ ያለበት ዴስቲኒያችሁ መመለስ አለበት ማለት እናንተ መመለስ አለባችሁ ማለት የብዙ ሰው ህይወት ኬጅ እስራት ውስጥ ነው ያለው ተማርኮበታል እሪው ተማርኮ ራእዩ ተማርኮ እግዚአብሔር የያዘለት በረከት እድል ፋንታው ተማርኮ ካፕቲቭ ሆኖ ነፃ የሆነ ይመስል ይመላለሳል ከዛ የሚኖረው ሁሉ የእሱ ህይወት አይደለም የሚመስለዋል ግን የእሱ ህይወት አይደለም እሱ እንዲሆን የተወሰነው ሌላ ነው እንዲያደረገው የተወሰነው ሌላ ነው ለምሳሌ ጳውሎስን ውሰዱት ጳውሎስ በኋላ ተናገረ ለአሕዛብ ሁሉ ብርሃን አድርጌ ብሎኛል እግዚአብሔር አለ ከዛ በፊት ግን እንደዛ አልነበረም ጳውሎስ በቃ ይሄ ነው ጥሬ ብሎ ይሄ ነው ራእይ ብሎ እኔ ማለት እንዲ ነኝ ብሎ ፈሪሳዊ ሆኖ ክርስቲያኖችን እያሳደደ ይኖር ነበር ኑሮው ነበር ጥሪው ነው ይሄ ጥሬ ነው ብሎ ነበር የሚያስበው ይሄ ነው ጉዞ ይሄ ነው ህይወቴ ብሎ ያለውን ሙሉ ኃይሉን ሁሉ ነው ግን ምርኮ ነበር ሌላ ጳውሎስ ማለት ሳውል ነበር ጳውሎስ ግን አልነበረም ሌላ ተማርኮ ነበር ማለት ነው የእግዚአብሔር ኃይልና ክብር ተገናኘው በእውነት የተማረካችሁ ሰዎች ዛሬ መመለስ ይሆንላችሁ ቸርች ውስጥ ሆናቸው የተማረካችሁ በእግዚአብሔር ቤት ውስጥ ሆናችሁ ጥሪያችሁ የተማረከ ማንነታቸው የተማረከ ዛሬ የእግዚአብሔር ኃይል ያገኛችሁ በእውነት ይመልሳችሁ በቃ አምቶ ቁጭ ያድርጋችሁ ዲያብሎስ ደግሞ በህይወታችሁ ላይ እንክርዳድ የዘራባችሁ ያንክርዳድ በቅሎ እያስጨነቃችሁ ያለ ምህረት ለምኑ ከእግዚአብሔር አዎ የዘራውት ነው መጽሐፍ ቅዱስ ላይ ምህረትንና ዘርን ለይታችሁ ይዩት ዘር በጣም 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 የእግዚአብሔር ምህረት ይጠይቃል ዋጋ ይጠይቃል እናንተ ሳይድ ማለት ነው ምክንያቱም ሁሉን ተመልከቱ የእግዚአብሔርን ሰዎች መጽሐፍ ቅዱስ ላይ ያሉትን ሁሉ ተመልከቱ አንዳንዱ እንዲያውም ሁሉ ይችላል ለምሳሌ በእንባ ተግቶ ቢፈልገውም ምን አላለውም ይላል ጎናቸው ያለውን ሰው ቴክር ተጠንቀቅ በሉት አንዳንዱ ይብል ሁሉ ይችላል አትቀልድ ሪሊ አሁን ተሳስቃችሁ ነው አይደል ያላችሁ የምር አልቅሳችሁ ነው ማለት ያለባችሁ ይዶን ነው ምን ሉዝ እንደምታደርጉ ሂዳችሁ ስትልከሰከሱ ያልሆነ ነገር ስትጨብጡ ስትነኩ ምን ጥላችሁ እንደምትመጡ አታውቁት የሆነ ነገር ሊመለስላችሁ ይችላል ግን የሆነ ነገር አታችሁ ልትቀሩ ትችላላችሁ እንደ ቅጣት ማ ህይወቱ ለመጽሐፍ ቅዱስ አንዳንዱ ሰው አሁን ይህን ሲሰማ ምን ማለት ነው እንደዚህ ነው እንደዚህ ነው ይላል ሞኛ ትሁን በአዲስ ኪዳንም መቅሰፍት ይባላል እንኳን ይሄ አይደለም መቅሰፍት ይባላል ለምሳሌ ቆሮንቶስ ምዕራፍ አምስት ስታነቡ እንዲህ አይነቱ ሰው የተባለው ሰው ይሄ ለጥቂት ነው ሄዳ ነው ምዕራፍ 11 ስታነቡ ግን ሞተዋል አንቀላፍተዋል ይላል መሞት ማለት ሲምፕል አይደለም ሰላሳ ዓመት ኑራችሁ ጥሪያችሁን ሩጣችሁ ልክ እንደዋደ ጳውሎስ ሩጫዬን ጨርሻለሁ የህይወት የጽድቅ አክሊል ተዘጋጅቶ ይጠብቀኛል ማለት ሲገባችሁ ከአኗኗራቸው የተነሳ ገና ሀያ ዓመት እያላችሁ ብትቀሰፉ ይሄ አዲስ ኪዳን ነው ብሉ ኪዳን አይደለም በነገራችን እየሰማችሁ ነው ወይ ነገ ትጸጸታላችሁ ነገ ትቆጫላችሁ ፓስተራችሁን ብትወቅሱ ቸርችን ብትወቅሱ ነቢይን ብትወቅሱ ሐዋርያን ብትወቅሱ ጊዜው አልፏል እየሰማችሁ ነው ወይ ዛሬ ይመለስላችሁ አንዳንዱን የሄደብንን ነገር እንባ ብቻ አይመልሰውም እምባ ብቻ አይመልሰውም ቶታል እግዚአብሔር ማሳመን አለባችሁ አንዳንዴ እግዚአብሔር ማሳመን አለባችሁ ስብርብር ብላችሁ ማለት ነው ቅስስ ብላችሁ ምድር ህይወታችሁ ለመኖር ወስናችሁ ትናንት እዛ ሲያብድ የነበረ ሰው ወደ እግዚአብሔር ተመልሶ ማበድ የለበትም ቅስስ ማለት አለበት ማለት ተሸማቆ በኃጢአተኝነቱ ማለት አይደለም ግን በቃኝ እኮ ማለት አለበት የዓለም ክብር በቃኝ የዓለም ዝና በቃኝ ያለም ሀብት በቃኝ ማለት አለበት ንስ እሱ ነው ቢከብዳችሁ ምን ይነግራቸዋል እግዚአብሔር ከፍጻሜያችሁ ጋር ጉዳይ አለው ጉዳይ አለው አስቀድሞ ወስኗቸዋል አስቀድሞ አስቧቸዋል ያን እንድታጦት እግዚአብሔር አይፈልግም በፍጹም እንድታጡት አይፈልግም አንዳንዱ ደሞ ደግሞ ይገርመኛል ክርስቲያን በቃ እኔ እንደ በጣም ሰዎች ስንባል ግብዞች ነን በጣም የት سنዘል ኖረን እንደመጣን እያወቅን ምንም አርጎ እንደማያቅሰው ለምን እንላለን ለምን በህይወቴ ግን ለምን ነው ለምን በህይወቴ እንዲመጣ በህይወቴ ለምን የተደገመ በህይወቴ ለምን ሆነ ለምን እንዲሆን አለው ጥሩ ጥያቄ ነው ግን የመጣህበትን አስብ የት እንደነበር አስብ ምን ስታደርግ እንደነበር አስብ ከየት እንደመጣ አስብ ከየት ነው የመጣው የት ነበርክ ሰይጣንን ራሱ እግዚአብሔር ከየት መጣህ ብሎ ጠየቀው ሰው ጠይቁ ራሳችሁን ትናንት ምን ስታደረጉ ነበር ምን ውስጥ ነበራችሁ መመለሳችሁ በዛው ተቃራኒ መሆን አለበት በዛው ተቃራኒ እንጂ ጌታ ይመስገን ጌታን ተቀበልኩ ብለህ እንደገና አይሆንም እሱ ሞቶ እንደተነሳ ሰው ነው መኖር ያለብን በሌላ ዓለም እንደተነሳ ማለት ነው ዘን አንዳንዱን መቀበል ያስፈልጋል በቃ የኔ የእኔ ምርጫ ይሄን ብሎ ሀምብል ሆኖ መኖር ደግሞ የሚጠይቀው ነገር አለ እየሰማች ነው ሀምብል ሆኖ መኖር የሚጠይቀው ነገር አለ አለዛ ግን እግዚአብሔርን የሚያሳምን ንስሐ ያስፈልጋል ሁሚሊቲ ይጠይቃል በነገራችን ላይ እግዚአብሔር ትህትናን ይወዳል ታምራት ያደርጋል አይገባኝም እድሌን ሁሉ አበላሽቻለሁ ሰሞኑን እናወራ ነበር ከአንድ አገልጋይ ጋር ይሄን ሚስጥር ማለት ነው አንዳንዶች ለምሳሌ አስራአምስት ጊዜ አቦርት አድርገው ወደ ጌታ ከመጥ በኋላ ልጅ ይጠይቃሉ ልክ ነው ልጅ እግዚአብሔር ቻይር ስለሆነ ይሰጣል ግን አስራ አምስቱን ጨርሰሽ ውስብቶኝ ከዛ ግን ማንም አያቅም? እዚህ እግዚአብሔር ቤት ሲሆን እግዚአብሔር ግን ለምን እንደሆነ ልጅ የማይሰጠኝ ኦኬ ያ የሄድኩበት ንስሐ ማለት ያ ነው ንስሐ ማለት የሄድኩበት ህይወት ይሄን አሳጣኝ አመሰግናለሁ እግዚአብሔር ወይ አመሰግናለሁ that was my ህይወቴ ይሄን አመጣብኝ አንዳንዱ ማይመለስ ነው ያልኳችሁ ለዛ ነው ማይመለስ ነው ፓስተር ይጸልያል ሌላው ይጸልያል ሌላው ይጸልያል ያ መንገድ ክፉ መንገድ እንደነበረ ሪኮግኒሽን የምንሰጠው ዛሬ አሜን ብለ በመቀበል ነው ኦኬ እግዚአብሔር የታድሱ አምላክ ነው ያድሳል ይቅር ይላል እንደዛ አይነት ትሁት መንፈስ ይጠይቃል እየሰማች ነው ወይ ያን እውቅና የሰጠ ስኖርበት የነበርኩትን ህይወት እውቅና የሚሰጥ እውቅና እንዲ ምንም አድርጎ እንደማያቅ ከእናቱ ማህፀን እንደወጣ ሰው በእግዚአብሔር ቤት ውስጥ መጥቶ እግዚአብሔር ምረት አብስቶለት ጌታን የመቀበል እድል ሰጥቶት ብዙ ነገር አድርጎለት የመጣበትን ዓለም ስንቱን ነገር ሲያደርግ ኑሮ እንደመጣ ይረሰዋል ስለዚህ ሀምብል መሆን ትሁት መሆን ተሰበረ ልብ ከዛ ምረት መጠየቅ ከፈለጋችሁት አሁን ምሳሌ አርገ ልጅን ነገር ልጅን ከፈለገ ያ ሰው ምንድነው ማረገ በቃ ጨርሻለሁ ድልን ሁሉ ግን አንተ የድል አምላክ እንደገና ድል ተሰጣለ ማረኝ ከስ አይደለም ይሄን ምለው ግን እውነት እሱ ነው ማረኝ ይቅር በለኝ አበበን ከበደን ሊሆን ይችላል አቦርት ያደረኩት አሁን ግን በለኝ ለዚህ ያኔ ነው የመስቀሉ ዋጋ የሚገባን ህመሙ የሚገባን ያኔ ነው ዝም ብሎ ይቅር በለኝ ህመሙ አይገባንም ወደኋላ ተመልከቱና ዛሬ እያጨዳችሁ ያላችሁትን ነገር ስታዩ ኢየሱስ የከፈለው ነገር ዋጋው ይገባናል በኢየሱስ ደም ሻረው ከዛ ምንድን ነው የምናደርገው ነግሥት ማድረግ የሚገባንን ነገር ማድረግ ማድረግ ነው የብዙዎቻችን ችግር የኛ ጠቅላላ ሰዎች ችግር ምንድን ነው እግዚአብሔር በአደባባይ አምቶ ለምን እንደሆንን ካልገለጠ በቀር ኮምፕሌነር ነን በጣም ምንም አድርጎ እንደማያቅ ሰው በእግዚአብሔር ላይ በድለን አሳዝነን ሰውን ከሳለንም ከሳለንም እግዚአብሔርንም እንከሳለን የግድ ማስረጃ መቶ መታየት አለበት እንዴ አንተ ምን አይነት ህይወት እንድትኖር እንደነበር ና አሁንም እንደምትኖር የግድ እግዚአብሔር በፊልም በምን በማስረጃ ማስያዝ አለበት ማስያዝ የለበት አንተ ትውት እንድትሆን አንተው ራስህ አውቀ አንቺ ራስ አውቀች በእግዚአብሔር ፊት መሰበር ያስፈልጋል ክስ አይደለም የምናገረው እውነተኛ ንስሐ ግን ሪፖዚሽን ያደርገናል ከዛ በኋላ ምናልባት የተዘራውን ክርዳድ ያኔ ማለት ነው ያኔ የተዘራውን ክርዳድ በእግዚአብሔር መረት ብዛት የሚነቀል ይኖራል ካልተነቀለስ ምንድን ነው የምናደርገው? እግዚአብሔር ሁሉን ባይሰጠንም ጥቂቱን ይሰጠናል ሪል እውነት ነው ምነግራቸው ለዚህ ነው ከልጅነት ጀምሮ ማለት ይሄን በቃ ይሄ ምንም የሚካድ ነገር አይደለም ለዚህ ኮኖ ጳውሎስ እንደ ጭንጋፍ የሆንኩት እንደ ጭንጋፍ የሆንኩት የማይገባኝ የማይገባኝ የሚለው እኮ ለዚህ ነው እየሰማችሁ ነው ወይ በትልቅ ምስጋና መከራን የሚቀበለው መከራን ሲቀበል አያጉረመርምም በትልቅ ምስጋና የማይገባኝ እንደ ጭንጋፍ የሆንኩት አሳድድ የነበርኩ ኔ እያለ የሚናገረው ያም ነው ሪስቶር ያደረገለት ከብዙዎቹ ይልቅ ጸጋ እንዲበዛለት ያደረገው ጸጋ እንግዲህ እዚህ ነው ኢንቮልቭመንቱ አያችሁ እየሰማች ነው በፀጋ በጸጋ የሚያምን ሰው በትህትና ማመን አለበት ሁለቱ አብረው የሚሄዱ ናቸው ጸጋ ማለት ምንድነው አይገባህም ቅድም ያልኩ አይነት ነ እድልህን ጨርሰሃል ፋንታህን አበላሽተሃል በቃ ነገርህን ሁሉ ጨርሰዋል ስዘል ያኔ ስጨፍር ምን ስትል ጨርሰዋል አበላሽተኸዋል አሁን ለምሳሌ ዓለማዊ የነበረ ሰው በቡጢም በምንም ወይም በስካር ሲደባደብ ጥርስ ወልቆ ይመጣል ጌታን ሲቀበል ጥርስ ወላቃ ነው አሁንም ምሳሌ ልኮነ ነገራቸው አሁን ያኛውን ስናገር ስለከበዳችሁ ነው ጥርሱን በድብድብ ዘመን ምን አደረገው በቃ አርቴፍሻል ያስተክላል ዋጣ አርጓት ማለት እሱ 32 ጥርስ አለው እኔ ለምን አይልም ዋጠ ምልክት ነው ይሄ አሁን ያው አርቲፊሻል አለ አክቹአሊ ባይኖርም ግን በቃ በቃ ይብቀል ካለ በእግዚአብሔር ጸጋ ጅግ ማመን አለበት ያልሆንከውም በሚያደርግ ማለት ነው በዛ ማመን አለበት ለዛ ደግሞ ሀምብል መሆን አለበት የመጨረሻ ማለት ነው የመጨረሻ ህንብል መሆን አለበት በማንም ላይ የማይፈርድ ጥርስ በላቃቢ አርትፍሻል አርቲፊሻል አድርጎ እንዳልወለቀበት ማለት ነው እንደዛ በምሳሌ ልናገር ብዬ ነው በኃጢአት ሲወድቅ ያየ ሰው በሀያ ኃጢአት የወደቀ አንድ ሰው በአደባይ በአንድ ኃጢአት ሲወድቅ ያወራል ይህ ጸጋ ሰው አይደለም ምረት ሰው አይደለም ይሄ ለዚህ ነው ብዙ ሰው ዴስቲኒው ምርኮ ሆኖበታል እግዚአብሔር ያዘጋጀለት ነገር ምርኮ ሆኖበት በሌላ ሰው ነው የሚኖረው በፉርጅድ ነው ዛሬ ወደ ኦሪጂናሉ እግዚአብሔር ይመልሳ እስኪ ጎናቸው ያለውን ፎርጅድ የሆነ ኑሮ እግዚአብሔር ከአንተ ላይ ያንከባለሁ በሉት እግዚአብሔር ነህ ያለህን ሳይሆን ኦሪጂናል ሳይሆን በቃ ሰው ሁሉ ሲኖር ያየኸውን ተማርክ አገባህ፣ ወለድክ ጠዋት ትገባለ ማታ ትወጣለ ትገባለ ጠዋት ትወጣለ ጀስት በቃ ይሄ ነው ኮፒ ላይፍ ማለት ነው ኮፒ እሱ ነው እግዚአብሔር ግን ለኦሪጂናል ላይፍ ነው የፈጠረ ለዛ ግን ዲፕ የሆነ ውስጠኛ መመለስ በቃ ሽፍት ያስፈልጋል አይ ቸርች መሄድ ጀምር ያለው አይደለም የሚያስፈልገው በቅርብ ወደ ጌታም የመጣችሁ ቸርች መሄድ ጀምር ያለው ቸርች ይሄዳለው አይደለም ቸርች መሄድም አይደለም ቸርች መሄድ መጀመርም አይደለም የሚያስፈልገው ወደ እግዚአብሔር መመለስ ነው የሚያስፈልገው አርብ ተናግር ያለው ወደ እግዚአብሔር መምጣት ማለት ለፈውስ ስለሆነ አርብ ሰዎች የሚሰበሰቡት ለነፃ መውጣት ለፈውስ ወደ እግዚአብሔር መምጣት ማለት ፈውስን መውሰድ ማለት ወደ እግዚአብሔር መምጣት ነው ብያቸዋለሁ ይሄ እጄ ላይ ነው ያለው እዚጋ ይሄን ለመውሰድ ሰው ቢመጣ ወደ እኔ ነው መጀመሪያ እየመጣ ያለው ወደዚህ ብቻ አይደለም ወደ ማን ነው የሚመጣው ሁለት ቃምና ሁለት ውሃ አለ አይደል እዚህ ጋር አንዱ አንዱ ለኔ አሁን ይሄ ውሃ አንድ ሰው ፈለገ እኔ እጅ ነው ያለው ውሃ ስጠኝ ብሎ ቢመጣ አንድ ሰው እስኪ እንደዛ አክት እንድታደረጉ አልፈልግም ጀስት ጀኒንሊ የራሳችሁ ነው ናችሁ ነው ምንም አክት አታድርጉ እና ከእኔ ውሃ ውሰዱ አንድ ሰው ኦኬ አይታችሁታል አደለ እሽ ተመለስና ወንበር ሂድ አሁን ይሄ ውሃ ለመውሰድ ሲመጣ ውሃውን ብቻ ነው እያሰበ የሚመጣው ገና እየቀረበ ሲመጣ እኔን ያስባል ለእኔ ያለው እይታ አመጣጡን ይወስናል ቀስታውን እጁን አዘረጋጉን አወሳሰዱን ይወስናል ግን ውሃ ደግሞ እዛ ተመሳሳይ ውሃ እዛ ጋር ተቀምጧል እዛ ሲወስድ ግን እስኪ ውሰድ ያን ውሃ አያቸው አደለ ሁለት እጁም አደለም የተዘረጋው ስንት እጁን ነው የዘረጋው አብዛኛው ጴንጤ አንድ እጁ ነው የሚዘረጋው ቸርቼዶ አይሪሲ ከነብዩ ኪስ ነዋ የሚወስደው ከፓስተር ኪስ ነዋ የሚወስደው ወደ እግዚአብሔር ሰው ሲመጣ አካሄዱ ይቀየራል ፈውስን ከእግዚአብሔር ከሆነ ምረትን ከእግዚአብሔር ከሆነ ነፃነትን ከእግዚአብሔር በረከትን ከእግዚአብሔር እጅ ከሆነ የሚቀበለው ወደ እጁ እንኳን ሲመጣ ቢያንስ እንኳን ወደ እጁ ሲመጣ ቸርች ውስጥ አሁን ግርግር ነው ግፊያ ነው ጠብ ነው ስድድብ ነው ወንበር ምን ይሳደባል እርስ በርሱ ሰው እኔ በጣም ድንቅ የሚለኝ ሰው ከእግዚአብሔር ለመቀበል ሄዶ ባለፈው ሰዎችን እየወቀስኩ ነበር የጌታን ራት ለመውሰድ ሰው ያኮርፋል የጌታን ስጋ ለመብላት ደሙን ለመጠጣት ሰው ወደ ቤተ ክርስቲያን ሄዶ ይጋፋል እስኪ ያስቡት እናንተ እንዴ ቢያንስ እኮ የመጨረሻ ሀምብል መሆን ያለብን ያኔ ነው የትም ስንረግጥ መተን ሊሆን ይችላል አንጓጣጅ ተሳዳቢ ሆነን ሊሆን ይችላል አህዛብ እኮ ሲመጡ እኔ ድሩዬ ነኝ ማረባ ነኝ ብለው እኮ እዚህ ፈርተው ነው የሚመጡት ተንቀጥቅጠው ነው ገና ግቢውን ይፈሩታል አዳራሹን ይፈሩታል እኛ ደሙንና ስጋውን አንፈራውም አንፈራውም መናጠቅ እንዴት ብሎ ነው ወደ ፍጻሜያችን የምንመለሰው አቲቲዩድ የልብ ዝንባሌ ከውስጣችን መቀየር አለበት አሜን ነው ተስፋ ቁረጡ በዚህ አለም የአንዴ አይበቃንም እንዲህ መመረጥ አይበቃንም ወይ መመረጥ አይበቃንም ወይ በእግዚአብሔር መመረጥ አይበቃችሁም ወይ ንገሩኝ በእግዚአብሔር መወደድ አይበቃችሁም ወይ ይበቃናል በቂ ነው በቂ ከሆነ ጸጸት የለውም ማለት ነው ፀፀት ከሆነ 180 ዲግሪ መዞር ያስፈልገናል በቃ ሙሉ በሙሉ ከዚህ ወደዚህ ግንኙነቴ መቀየር አለበት ዓላማዬ መቀየር አለበት ምኞቴ መቀየር አለበት እይታዬ መቀየር አለበት ተስፋዬ መቀየር አለበት አካሄዴ ነገሮችን ቱቱ ቱቱ ቱቱቱቱቱቱ ብለን እንዲሸውደን እንዲህአርገን ከዛ እንዲህ የምናመጣበት መንገድ መቀየር አለበት ያብልጣብልጥነት ወደዚህ ስዘሩ ያበቃል እግዚአብሔር ቤት ውስጥ አይሰራም በእግዚአብሔር ፊት አይሰራም ለዘላለም ህይወት የተወሰናችሁ እናንተ ያኔ ፍጻሜያችሁ ወደ እናንተ ይመለሳል ዛሬ ስንጸል ጸሎቴ ሁሉ ሰውም ባይሆን ቲቪውን እያያችሁ ያላችሁ እዚህ ያላችሁ ሁሉ ሰውም ባይሆን አክቹዋሊ እኔ ሁሉ ሰው ላገለግል አይደለም የተጠራውትም አቅምም የለኝም የተጠሬም እንደዛ አይደለም የምናገረው የሚገባው ሰው አለ በልቡ የገባው ጥሪ ነው የእግዚአብሔር ጥሪ ነው የሚወደውን እግዚአብሔር በዚህ ቃል ይጠረዋል ሪፖዚሽን ያደርገዋል ፍጻሜውን የሚናፍቅ ሰው አለ የሚወድ ሰው አለ መጨረሻውን የሚወድ ሰው አለ እኔ ወደ ጌታም ስመጣ ፍጻሜ ጥያቄ ፈጥሮብኝ ነው የመጣሁት መጨረሻዊ ምንድን ነው ብዬ ነው የመጣሁት የህይወት ትርጉሙ ምንድን ነው ብዬ ነው የመጣሁት ስለዚህ ሚኒንግለስ የሆነ ላይፍ መኖር አልፈልግም በእግዚአብሔር ቤት ውስጥ የመጀመሪያው አመጣጤ እሱ ነው አመጣጤ ነው የህይወት ዓላማ ምንድን ነው ግን ጭጋጉን ገፎ እግዚአብሔር ትብታቡን ከላያችን ላይ አራግፎ ስፍራችን ላይ ያቁመን በጌታ በኢየሱስ የምረት አምላክ ነው እሱ እባብ የነደፈው በልጥ አይጫወትም ይባላል ይፈራል ልጥ ሁሉ ባብ ይመስለዋል በትክክል ንስሐ የገባ ሰው እንኳን ተመልሶ ሊልከሰከስ ሲያይ ገና ይሸሻል እየሰማች ነው ፍፃሜውን ፍጻሜውን የሚወድ ሰው ተስፋዬ ጋቢሶ የሚዘምረው አለ በጣም ደስ የሚል መዝሙር ከዳንኩኝስ ብሏል ይላል ነው ከዳን እግዚአብሔር ከማረኝስ እንደገና ድል ከሰጠኝስ ከዚህ በኋላ ከዚህ በኋላ አሜን ያኔ ባለማወቅ ወራት በእንቅልፍ ወራት ጨልማ ዘመን የተወሰደብንን ነገር በትክክል ወደዚህ የተሰበረ ልብ ስንመጣ እግዚአብሔር ይመልሰዋል አካብን በጣም ክፉ የሆነውን ሰው እግዚአብሔር እድሜ ይመለሰለት በኃይለኛ ነቢይ በኤልያስ በቃ ሞታህል አብቅቶልሃል ቤትህን አስተካክልና ሂድ ብሎ ሲናገረው አካብ በእግዚአብሔር ፊት ቅስስ ብሎ ማለት ኩራተኛ ነው ትቢተኛ ነው አመፀኛ ንጉስ ነው ግን የእግዚአብሔር ድምፅ በሱ ህይወት ላይ ሲመጣ ግን ተሰበረ ልቡ እና እግዚአብሔር ቅስስ ብሎ እንዳየ እንደሄደ አየና አይ በቃ ባንተ ዘመን አይሆንም አለ ባንተ ዘመን አይሆንም ትቻሃለሁ በቃ አሳማኝ ያልኩት እሱን ነው እግዚአብሔርን የሚያሳምን የልብ መሰበር ያስፈልጋል እግዚአብሔር ወይ የሆነች የሆነች ጥግ ጥግ አስቀምጠን ዳር ዳር ቁጭ አድርገን እንዲህ ከነካኝ ወደዚኛው ይሄዳለሁ አንዳንድ እኮ እቀርላቸዋለሁ ቸርች የሚል ሰዋለ አረባክ ድሮም አልመጣህም ንካኝ እናቀራለሁ ፓስተር አሰናከለኝ እህትንትና ይሄ ይሽጉጣቸው ምናቸውን በር ላይ አስቀምጠው የሚገባዋል አይደለ አስቀምጠው የገባ ሰው ነው ይሆነ አሉ ሽጉጥ ስንሄድ አንዳን ቃላ ይሉናል አረኛ ምንም እና አስቀምጠው የሚገቡ ሰዎች አሉ እና ልክ ነው ወደ ቸርች እንትናቸውን እንትናቸውን እዛ በሩ ጋ ምናምኑ ጋር አስቀምጠው የገቡ ናቸው እነዚህ እየሰማችኝ ነው ቴሌቪዥን የምታዩ ሰዎች ይሄ ያልመጣ ሰው ነው ገና እንዴ እግዚአብሔርን ስትፈልገው የህይወት ትርጉም ስትፈልግ ትርጉሙ በሱ ነው ያለው ስትል ፍጻሜ በሱ ውስጥ ነው ያለው ስትል ምን ነገር ነው የሚያሰናክልህ ምን ነገር ነው ወደ ኋላ የሚያደርግህ እንትና ቀና ብሎ አየኝ እንትና በጎሪጣ አየኝ እንትና እንዲህ አለኝ እንትና እንዲህ አለኝ እነዚህ ሰዎች ነገራቸውን ብቻ ምክንያት ላግኝ ነው አጥር ላይ ያሉ ናቸው እነዚህ ምክንያት ብቻ ላግኝ እዚህ ከእግዚአብሔር ቤት ለመቅረት በኩራት እንደሚናገሩ ታቃላችሁ ብዙዎች አሁን ቴሌቪዥን እያያቸው ያላቸው ቸርች የማትሄዱ ሰዎች ማለት ይ እኔ ቸርች ማለሄዱ ምንዘብታቅ ይህ እነዚህ ፓስተሮች ማለት አሰናክለውን ገለውን አይኑ የበራለት እንደዚህ የለም ይብራላችሁ በጌታ በኢየሱስ ከዳንኩኝስ ብሏል ከተፈወስኩስ ምረት ካገኘው ጥሪው ከደረሰኝስ ብሎ በቁጭት እና ደግሞ በደስታ ነው እንጂ ሰው መነሳት ያለበት ከትርጉም የለሽ ህይወት እግዚአብሔር ከገላገለኝስ ነው እንጂ ማለት ያለበት የአምላክን እውነተኛ መንገድ ካገኘው ስ ነው እንጂ ማለት ያለበት ከዚህ ከጠፋ ትውልድ መካከል ከተመረጥኩስ ነው እንጂ ማለት ያለበት ለዘላለም ክብር ህይወት ከታጨውስ ነው እንጂ ማለት ያለበት እግዚአብሔር የኔነህ ካለኝስ ነው እንጂ ማለት ያለበት እንደዛ ነው ማለት ያለበት ካለኝ በቃ በእውነት ነግሬያቸዋለሁ ካሁን በፊት ኢሳያስ ምራፍ 43 ላይ ያለው ያኔ በጣም ግራ በተጋባው ጊዜ ተስፋ በቆረጡ ጊዜ አንዳንድ ጊዜ ግራ የምትጋቡ ተስፋ የምትቆርጡ ላይ መስላችሁ ይችላል ጠንካራ ብርቹ ልትመስሉ ትችላላችሁ ግን ሁኔታዎች አሉ ደካማ መሆናችን የሚገልጡ ማለት ነው እኔ ብዙ ግድ አልነበረኝም ግን ያው አንድ ወቅት ላይ ግን ቻሌንጅ የሚያደረገኝ ነገር መቶ በጣም ኮንፊውዝድ ሆኜ አንተ የኔ ነህ የሚለው ቃል በእጣን የተሰጠኝ እጣ እንደዚህ አውጣ ተብዬ ማለት ነው ልክ አውጥቼ እጣ አንተ የኔነህ የሚለውን ሳይ እንዴ እኔ ሪሊ የሱ ነኝ አሁን ከአሁን በፊት እሱን የኔ ለማድረግ ነው የምታገለው በጾም በጸሎት በምን የኔ ለማድረግ እግዚአብሔርን ማለት አሁን ግን እግዚአብሔር ራሱ አንተ የኔ ነህ አለኝ ይሄ አምላክ የኔ ካለኝ ከዚህ በኋላ ምንድን ነው የሚገድበኝ ምንድን ነው የሚይዘኝ ከዚህ በኋላ ለዚህ ነው ዘመድ አልፈራም አጎት አልፈራ አክስት አልፈራ እናት አልፈራ አባት አልፈራ ምክንያቱም በቃ ጌታ ስሙ ይባረክ እውነቴ ነው እናት አከብራለሁ እናቴን አባቴን አከብራለሁ ግን አልፈራም በኢሊንታ ጠይቋቸው እኔ በኢሊንታ ብዬ ምክንያቱም አግኝቸዋለሁ በቃ የኔነህ ያለኝን ካገኘሁት አበቃልኝ ማለት እኮ ነው በቃ አሁንም ቢሆን ማንንም አልፈራም አሁንም ማንንም አልፈራም አከብራለሁ እወዳለሁ ግን ምንንም አልፈራም ምክንያቱም አንዴ እሱ የራሱ አድርጎኛል እናንተንም እኮ ነው እያልኳቸው ያለ የጥንት እኮ ውሳኔ ነው የዘላለም እኮ ውሳኔ ነው ያኔ ነገረኝ እንጂ እኔ ነ እንጂ ያልገባኝ ነገረኝ እንጂ እኮ ያኔ አልተወሰነም ሲጨንቀኝ አይደለም የተወሰነው ስጸልይ አይደለም የተወሰነው በዘላለም ሀሳብ ነው የተወሰነው እኔ ነ ማላቀው ያን መንገድ እኔ ማላቀው ያን ጌታ ስለዚህ አንዴ ያከበራልኝ ምን ያደረግልኛል ሌላው ያው ጫማውን ትጫሙበታላችሁ ትራመዱታላችሁ ልብሱን ትለብሱታላችሁ ከዛ ያለፈ ምንም ነገር የለው ምንም ነገር የለውም ከዛ ያለፈ ገንዘቡን ቤቱን ምን ታደርጉታላችሁ? ትዳሩን ምን ታደርጉታላችሁ? በቀደም ለነቢ ብሩክ ምናልኩት ሁለትም አንድም ሁኜ ነው የምኖረው አልኩት ይሄን ሁኜ ነው የምኖረው? ሁለት ነኝ አንድም ነኝ ከፓስተር ሩት ጋር ሁኚ እኖራለሁ አንድም ሁኝ ግን እኖራለሁ አንድም ነኝ ሁለት ብቻ አይደለውም ማለት በእሷና በእኔ ግንኙነት ህይወት አይወሰንም እየሰማችሁ ወይ ግራ እንዳትጋቡ በዚህ ትዳር አደለም ህይወት የሚ ሁለት ያለብኝ ሪስፖንሲቢሊቲ አለብኝ ግን የሆኑ ፖይንቶች አሉ ስፍራዎች አሉ ነጥቦች አሉ ብቻ ያይን መሆነበት ማለት ነው አንድም ነኝ ሁለትም ነኝ አገባችሁ አላገባችሁም ይሄው ሲንግል ሲንግል ማይንድድ መሆን ያስፈልጋል አሜን ተጠርቻለሁ በሉስኪ ጮከ በሉና አጎቴ ያልተጠራውን አንድ አክስታችሁም ያልተጠራችሁ ሊሆን ይችላል ፕሬዚዳንት ያልተጠራውን ሌላ ሰው ያልተጠራውን እግዚአብሔር ጠርቷችኋል ጭክን ምርር ማለት ያስፈልጋል በቃ ምክንያቱም እንደ እናንተ አይነት የለም እንደዛ ባለ የተሰበረው ስንሆን እግዚአብሔር የጥንቱን ሁሉ ይሽረዋል የሁለተኛ ድል አምላክ እንደገና ይመልሰናል እስኪ በሉ ድገሙ እስኪ አንድ ጊዜ አስበኝ አለ ሳምሶን ግን እግዚአብሔር ቸር ነው ራሱን ራሱ አጠፋ እንጂ እንደዛ አድርጎ ባያደረግ ኖሮ እግዚአብሔር አስቦታል ጸጉሩ መብቀል ጀምሯል ምናልባት ነገ አይኑ ይከፈት ነበረ እግዚአብሔር ቸር ስለሆነ ግን ሳምሶን ውስጥ አንድ ጸጸታ ያላችሁ አንድ ጊዜ አስበኝ የሚል ከእንግዲህ በኋላ ጤት አናደርግን ብለን እንፎክር እያልኳቸው አይደለም ግን ለተቀበልነው ምህረትና ይቅርታ የሚመጥነውን ዋጋ ስንሰጠው ሀንብል እንሆናለን የሚመጥነውን ከምን እንደመጣ አውቀን ከምን እንደማረንን ማንን እንደማረው እኔን ነ ኮ የማረኝ እናንተ እት ነው እኔ ነው የማረኝ እኔን እንደማረኝ ሳስብ ከዚያ በኋላ ይ ቅድም እንዳልኩት የጉርምስና ክርስትና ህይወት አኖርም ብታመጣምጣው እገዳደረሃለሁ እፈታተናለሁ ተማምያለሁ ዝቻለሁ አንልም እየተንቀጠቀጥክ ትፈጽማለህ በመፍራት በመፍራትና በምን በመንቀጥቀጥ በዛች አይደለም በጉር አይደለም በመፎከርም አይደለም ይሄ አሁን ያመጣው የጴንጤ ፉከራ ተውጥ አሉት ምንም ወንዛ ያሻግር ነው የሚባለው እንደው ከቤታችሁ የማያወጣችሁ የትም አያደርስም የትም አያደርስም ይሄ አይመጣብኝም አያደርግኝም ዝም ብሎ ይሄ ፉከራ ማለት ደረት ነፍቶ መፎከር ዝም ብሎ ነው እኔን እንደ ሳውቅ ከወንድም ጋር ያለኝ ግንኙነት ራሱ የትህትና ይሆናል እኔ ምንም ሲ ስለ ሱ አጤት አያገባኝም እኔ የራሴ ከየት እንደመጣው ምን እንደማረኝ ይሄ ወቀስ አይደለም ምነግራችሁ ኩነኔ አይደለም ምነግራችሁ እየሰማችሁ ነው ወይ የልጁ የኢየሱስ ደም ከአጥያት ሁሉ ምን ያደርጋል ያነጻል ግን የአንክር ዳድ የተዘራበት ዘመን ክፉ ዲያብሎስ የተከለበት ዘመን በእግዚአብሔር ምህረት እንዲነቀልላችሁ ሁሚሊቲ ይፈልጋል አለዛ ነፍሱ እንድትድን ስጋውን ለሰይጣን አሳልፌ ምን ብያለሁ ይላል ይህ በጣም ከባድ ቅጣት ነው ማለት ነፍሱ ትዳን ብዙ ግን ያጣው ሰው አለ ነገር አለ ከዛ ያገለገለውን ሰው እየስ ሰምታችሁ በምን እንደሚያገለግል ወይም በምን እንደሚሰራ ይጠንቀቅ በእሳት ከበላበት ግን ይጎዳበታል ራሱ ግን ምን ይላል ይድናል ኪሳራ ማለት ነው ይከስርበታል ሂሉስ ማለት ነው መጀመሪያ ያ ሰው የተወሰነ ውሳኔ ያለ በእግዚአብሔር የተዘጋጀለት ሀብት ክብር ማንነት አለ እሱን ውደዱት በጌታ በኢየሱስ ምክንያቱም እንደዛ ካልሆን እግዚአብሔር ጋር መቅረብ አንችልም በዛ በዘላለም ሀብትና ብልጽግና ነው ከእግዚአብሔር ጋር መኖር ምንችለው በዘላለም እውቀትና ጥበብ ነው ከእግዚአብሔር ጋር መኖር ምንችለው ከኔ ጋር ናቸው ወይ ርካሽ አድርጋችሁ እንዳታስቡት ምን ችግር አለው መንግስተ ሰማያት ከገባው እንዳትሉ እንዳትሉ እንደዛ እንዳንል ምክንያቱም ወደ ጌታ ያኔ እንደኛ አብሮን ነው የሚኖረው ወደሱ ያለን አቅርቦት ግን እዛ ምድር ላይ እንደ ክብራችን ነው እንደ ሀብታችን ነው እንደ መገለጣችን ነው እንደ ጥበባችን ነው ስለዚህ ነብሱ ትዳን የሚለው በጣም አደገኛ ቅጣት ነው መረት አለ በአንድ በኩል ነብሱን ምን ማድረግ መማር ቸርነት አለ ነብሱን ማዳን ግን በሌላ በኩል እንደ ሰው እንደ ግለሰብ ግን ሰው ሉዝ አድርጓል። ሰው እንደ ግለሰብ ማናችንም ሉዝ ማድረግ የለብንም አሜን ነው ወይ አንተ ስማችሁን ጥሩና አንተ አንተ አንቺ ስማችሁን ጥሩና ፍጻሚያችሁን ሉዝ ማድረግ የለባችሁ ሌላ ህይወት ኑራችሁ ማለፍ የለባችሁ ማለፍ የለብንም እኔም እናንተም ተሳስቼ ከሆነ አይ ነው ግን አልተሳሳትኩም አሁንም ምረት እጠይቃለሁ አሁንም ሁሌም ምረት እጠይቃለሁ በእግዚአብሔር ፊት ትናንት ምረት ጠይቅያለሁ ዛሬ ጠይቅ ያለ አሁን ስመጣ ምረት ጠይቅያለሁ ጠይቃለሁ ሁሌም እኔን ተስፋሁንን ማረኝ ነው ምለው ሁሌ ትርጉሙ ለእኔ ይገባኛል ምን እያልኩ እንደሆነ እሱም ይገባዋል እኔን ተስፋሁንን ማረኝ ይገባዋል ምን ማለት እንደሆነ እኔን ካልማረኝ በእኔነቴ ምንም የለኝም ድካም ነው ያለኝ ውስንነት ነው ያለኝ ጥሩ ስል መጥፎ ነው በጎ ስል ጥሩ አደረግኩ ስል መጥፎ ነው ማደርገው ጥሩ ተናገርኩ ስል መጥፎ ነው የምናገረው ልጅ እያለው እንደዛ ሁኖብኝ ያቃል ጥሩ አደረግኩ ብዬ ያደረግኩለት ሰው አኮረፈ ለስንት ዓመታት ማለት ነው በእኔ እይታ ጥሩ ነው በዛ እይታ ደግሞ መጥፎ ነው ሰው ብዙ አለ መልካም እየመሰለን በሰውነታችን ድካም ምክንያት በማንነታችን ዊክነስ ምክንያት እግዚአብሔር የማይወዳቸው ነገሮች አሉ እየሰማች ነው ስለዚህ አንደር ሂዝ ሜርሲ መኖር ይኖርብናል ያኔ ብቻ ነው በቃ እኛን እግዚአብሔር በምረቱ ነው የሚቀበለ እየሰማች ነው ወይ አሁን እንኳን ቆሜ የማገለግልበትን ሞቲቭ የሚያውቀው እግዚአብሔር ብቻ ነው እየሰማች ነው አሁን የምናገርበትን ምክንያት የሚያውቀው እግዚአብሔር ነው የምናገረው ከየት እንደሆነ የሚያውቀው እግዚአብሔር ብቻ ነው ሳምታይምስ እኔም ላላቀው ይችላለሁ ዋይ ለምን እንዲናገራሉሁ ከማን ነው የምናገረው ላላቀው በጣም ይህን መቀበል ነው አንዱ የህይወት ሚስጥር ይህን መቀበል ነው አላቀውም አንዳንድ ጊዜ እግዚአብሔር ሲያሳያችሁ ነው ለምን እንደተናገራችሁ ከየት እንደ ተናገራችሁ ሲያሳያችሁ ነው ስለዚህ በምህረቱ ብቻ ነው ልክ ህጻን እያለን እናትና አባታችን ያስተኙን ነበር ያነሱን ነበር ይቆጣጠሩን ነበር አይንክ አሁንም እሱ ያስፈልገናል እውነቴን ነው ምነግራችው አሁንም እግዚአብሔር ያስፈልገናል ሳናቀው በጎ እንድናደርግ ሳናቀው በጎ እንድንናገር ሳናቀው በጎ እንድናስብ ሳናቀው የፍጻሚያችን እየሰራን እንድንገኝ እሱ ደግሞ ምህረት ነው የሚያስፈልገው ወገኖቼ እንድትጋሩኝ ይፈልጋለሁ በእውነት ይሄን ላይፍ እሱ ደግሞ የእግዚአብሔር ምህረት ነው የሚያስፈልገው እኔ ለመምረጥ ብቃት የለኝም ምርጫ ድል ቢሰጠኝም ብቁ አይደለሁም ስለዚህ ባክ ምረጥልኝ ይሄን አድሚት የሚያደረግ ሰው አለ ይሄን ዊክነሱን አድሚት የሚያደረግ ሰው አለ ድካሙን እኔ አቅም የለኝም እውነት የእኔ በቀደም እያልኩት ነበረ ለዳዊት ዳዊት ፕላኖችን አምቶ ነገረኝ ግን አንድ ነገር ማወቅ ያለብን ዩ ር ኖት ጉድ ኢናፍ ገህን ፕላን የማድረግ በቂ የሆን አቅም የለም ይህን ግን የሚረዳ ሰው አለ ግን ነጋችሁን ፕላን የማድረግ ብቁ አቅም የላችሁም አቅም የላችሁም እናንተ አለኝ ብላችሁ የሚቀጥለው ዓመት ይህን አረጋለሁ እንዴት አይነት ወኝነት ነው ነው የምነግራችሁ ብቃት የለንም ነጋችን ፕላን የማድረግ ነጋችን ፕላን ማድረግ እኮ ብቃት አለን ማለት ዊአሪን ኮንትሮል ማለት እኮ ነው ኤቭሪቲንግ ማለት ነው ወይ ነው እንደምኖር የማላቅ ሰው ካን ፕላን ነገ እንደምኖር የማላቅ ሰው የለንም አይደለም በልጅነት እድሜ ኤክስፒሪንስ አሁን እኔ ምናልባት ልምድ ቢኖረኝ ከዛሬ ጀምሮ ከዚህ ወደ ያሉትን ዘመኖቼ ላይ ማስታውሰዋለ ዳታ አለኝ ነገ ላይ ምንም የለኝም እየሰማችሁ ነ ያኖርኩባቸው ቀኖች ናቸው ገና እማላቃቸው ጊዜዎች ናቸው ገና እንዴት አድርጌ እነዛን ቀኖች ልል ይችላለሁ እሱ ካልመራኝ በቀር እርሱ ካልገለጠልኝ በቀር እርሱ ግሬን ካላቀና በቀር ገና ስለማላቀው ነገር ምኑ አቅም አለኝ ምኑ ብቃት አለኝ የለኝም እየሰማችሁ ነው ወይ የለኝም እኔ ተረዳውት ስ ነው ለሱም የነገርኩት ሰው ሰው ነገውን ማቀድ አቅም የለው ተቃራኒ ነገር እየነገርኳቸው ነው አደላ ምንም አቅም የለንም ለምን ብትሉኝ ከኤክስፒሪንስ አወቅኩት ልጅ እያለው ልክ እንደ ዳዊት ፕላን ነበረኝ አንዱም አልሆንም እንዲህም እንደሚሆን ደግሞ አላቅም እግዚአብሔር ከገለጠልኝ ውጭ ማለት ነው ፕላን ይሄ አሁን ያለውት ላይፍ ማለት ነው ለምን ብትሉ ያኔ ይሄን እንዴት ብዬ ልረዳው ይችላለሁ ንገሩኝ እስኪ የሚነግረኝ ሰው ሀይ ስኩል እያለው ይሄን ዛሬን እኔ እንዴት መረዳት እችላለሁ እና ቆጭ ብዬ እንዴት ነው ፕላን ማድረግ ምችለው ንገሩኝ እስኪ የሚነግረኝ ሰው ሀይ ስኩል እያለው እሺ ኮሌጅ እያለው እንዴት አድርጌ ነው አሁን ይሄን ጊዜ ዛሬን እንዴት አድርጌ ነው ፕላን ማድረግ ምችለው ለዚህ ነው መንገድህን ለእግዚአብሔር አደራ ስጥ ታምነህ ተሰማራ የሚለ ለዚህ ነው ከቤተ እኔ በእውነት አላምንም እንደዛ አሁን እኔ አላምንም በረቨለሽን ነው እንጂ በእንትን አላምንም አሁን ማለት ነው እናንተ ለሁሉ ሁሉ በየጊዜው ይሰራል በየቦታው ይሰራል ለእኔ ግን አሁን አይሰራ ለእኔ አሁን ፕላን አይሰራ ለእናንተ ይሰራል አጥያት አደለም ፕላን ማድረግ ደግሞ ሄዳቸው ግን ችግር ውስጥ እንዳትድጉ ለእኔ ግን አሁን አይሰራም ለእኔ አይሰራም የሚሰራው አሁን ከሰማው ነው ከሱ እውነቴ ነው ነገራቸው የሆነ ልዩ ነኝ ማለት አይደለም ግን አሁን በቃ የሆነ ጊዜ ላይ ልክ ይሄ ሲያቆም ማለት ነው ድሮ አገልግሎትም እያለን ምንድነው ደግሞ የእኛ በጣም የተለየ ነበር ዲዛይን የሚባል ነበር ፕላን ቋንቋ ሁሉ ነበረው እና በቃ ከሚኒስትሪ ውስጥ አሉ ሰዎች አንዳንዴ እንትና በቃ ኃይለኛ ምናምን ይባላል በቃ ቁጭ ይባላል ወረቀት እያዛል ደቅደቅደቅደቅ ይጸፋል በዚህ ይገባል አገልግሎቱ በዚህ ይወጣል እዛ ይካሄዳል እዚህ ይመጣል እዛ ይደረጋል ና ከዛ ዋናው ደግሞ አገልጋይ ይመጣና በሴሌዳ ላይ ያስረዳናል እንዲህ እንገባለን እንዲህ እንወጣለን ምናምን እንላለን አንዱም ሰው የለም አሁን ፎካሪውም የለም አብሮ ፎካሪውም የለም በቃ እውነት ከዛ አይነት አገልግሎት ነው የመጣ ነው በጣም ሀይለኛ ዲዛይነር ነን ፕላነር ነን በጣም በጣም ሀይለኛ በጣም ሀይለኛ በጣም ደግሞ አፕሪሽት እናደርጋለ ዋው ብለን ማለት ነው አይደለም ስለዚህ ዴስቲኒያችን ላይ እግዚአብሔር ሪሴት ያደርገን እንደገና በማላቀው መንገድ ቢሆን ምራኝ በሉት እስኪ ፈቃደኛ ናቸው ግን ፈቃደኛ ነን ወይ ነን ሁላችንም እስኪ በሉ እግዚአብሔር ሆይ በሉ እኔ ፈቃደኛ ነኝ እያመመኝም ቢሆን ሳይገባኝም ቢሆን ሳላቀውም ቢሆን አንተ ወደምትከብርበት እኔ ወደ ምደሰትበት ዘላለማዊ ወደሆነ መንገድ ምራኝ ነፍሴን መለሳት ስለ ስሙ በጽድቅ መንገድ መራኝ ተብሎ ተጽፏል ነብሴን መልሳት ስለ ስምህ በዘላለም መንገድ ምራኝ አንተ በቀየስክልኝ መንገድ ምራኝ እኔ ያልኩት ይሁን አልልም ጌታ ሆይ ይሄ ሁላችሁ ፈቃደኛ ነን ሁላችንን ህፃን እያለቀሰም ቢሆን አይ አለቀሰብኝ ብላችሁ እሳት አትሰጡትም ትከለክሉታላችሁ ህፃን ነው አለቀሰብኝ እኮ ብላችሁ ሂድ አትሉትም ሂዶ ሊፈጠፈጥ ከሆነ ተፈጥፈጥ አትሉትም ህፃን እንደሆነ ታቃላችሁ ስለዚህ አጌንስት ሂዝ ዲዛይር ፕሮቴክት ታደረጉታላችሁ እሱ ክፉ እንደሆናችሁ እያሰበም ማለት ነው አንቺ ግን አቶ እንጂ ምናት ብሎ አያውቅም ልጅ ግን ስለማትወዱት ነው አይደለም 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 ሶ ኢፍ እናንተ እኔ አረኔ በስ እያለው ካላችሁ ይሄ ጸሎት አይመለከታችሁም ለእኔ ግን ይመለከተኛል እግዚአብሔር ሆይ እኔ ህፃን ነኝ ሳምታይምስ የሚይዘው ነገር የሚጎዳኝ ነው የሚሄደው በሚያጠፋኝ መንገድ ነው ስለዚህ እያመመኝም እያለቀስኩብህም ቢሆን አደራ ሰጥቻለሁ ነፍሴን እስኪ በሉት አደራ ነፍሴን ሰጥቻለሁ ህይወቴን አደራ ሰጥቻለሁ እያመመኝም ቢሆን ቀላል አይደለም የሆነ ይሄማ የኔ ነው ብላችሁ ስታጡት ያማል ይሄማ አሁን ነው ስትሎ አይደለም ስትባሉ ያማል በዚህ መንገድ ነው የሚሄደው ብላችሁ ታይቷችሁ እያለ አይደረግም ተብሎ በተቃራኒው ስትሄዱ ያማል ቢያምም ግን የእሱ መንገድ ይሁን ፍጻሜው ያማረ ስለሆነ ድምዳሜው ያማረ ስለሆነ በዛ መንገድ ውስጥ ኪሳራ የለም በዛ መንገድ ውስጥ ሞት የለም በዛ መንገድ ውስጥ ውድቀት የለም መጨረሻው ክብር ነው መጨረሻው ልምላሜ ነው መጨረሻው ከፍታ ነው መጨረሻው የኢየሱስ ፊት ፈገግታን ማየት ነው መጨረሻው የእናንተ መክበር ነው እስኪ በሉ ታዲያ ንጸልይ ጌታ ሆይ በመጨረሻ ያንተን ፊት ፈገግታ የማይበት መንገድ ምራኝ በሉት መንገድን ምራኝ ስለ ስም ስትል በጽድቅ መንገድ እግሮቼን አቅና ሐሳቤን አቅና የልቤን መሻት አቅና አሜን ያደርጋል ጌታ የእኛ ሐሳብ እየመሰለን የራሱን ሐሳብ ዲፖዚት ያደርግብናል የኛ መውደድ እየመሰለን የራሱን መውደድ ያስቀምጥብናል። የኛ ምርጫ እየመሰለን የእርሱን ምርጫ ያስቀምጥልናል። ጌታ ሆይ በሉት ፍጻሜን የሚያሳምር መንገድ ምራይ! የፊትን ፈገግታ የማይበት መንገድ ምራይ በመጨረሻው ሰዓት በሉት በጣ ክፍሌ ላይ የምቆምበትን መንገድ ምራይ ዛሬ በኢየሱስ ስም ራሴን ላንተ አሳልፌ ከመንገድ ወጥቼ ብሆን መልሰኝ በኃይል ራሴን ምርኮ አድርገ ስጠኝ ሐሳቤ የተማርኮብኝ ከሆነ ጥሬ የተማርከው ከሆነ ፍፃሜ የተማርኮው ከሆነ እንደገና ማርከ ስጠኝ ጌታ ሆይ ነብስህን ምርኮ አድርጌ ይሰጥሃለሁ እግዚአብሔር በነብዩ ሲናገር ዛሬ ነብሳችሁ ምርኮ ተደርግ አትሰጣችሁ ጥሬያችሁ ምርኮ ተደርጎ ይሰጣችሁ ራእያችሁ ምርኮ ተደርጎ ይሰጣችሁ ሕይወታችሁ ምርኮ ተደርጎ ይሰጣችሁ ናችሁ ያላችሁን እግዚአብሔር ምርኮ አድርጎ ይስጣችሁ ምስኪን ሰው ልቡ እምቢ የሚለው ሰው ነው እውቀት እያወቀ መረዳት እየተረዳ እምቢ ብሎት ያመፃ ኃይል የሚገዛው ሰው ነው ነገር ግን እግዚአብሔር ቸር ነው ያን ኃይል ይሰብረዋል በዚህ የሰሬንደር ጸሎት ያን ኃይል እግዚአብሔር ይሰብረዋል ይሰብረዋል ይቺ ውስጠኛዋን ነው እግዚአብሔር ማግኘት የሚፈልገው ውስጠኛዋን ኮር ኮር ኦፍ አውር ሶል እሷን እግዚአብሔር ካገኘ ጌታ ይረዳናል እሷን እውነተኛዋን መሻት እግዚአብሔር ካገኘ ይረዳሃል ወንድሜ ይረዳሻል እህቴ ያችን ከአእምሮ ትናገር ከጭንቅላት ትናገር ያችን እኔነትን የልብህን ፈቃድ ውስጠኛዋን ድብቋን ለእግዚአብሔር እንካየውልህ ስትለው እግዚአብሔር ይረዳሃል ከዛ በኋላ እሷን ነው የሚፈልገው እግዚአብሔር እሷን ነው የሚፈልገው ቤታችን አይደለም ንብረታችን አይደለም እውቀታችን አይደለም አለ ግን በሁላችን ውስጥ ጥልቅ አለ እኔነት አለች እዛ ውስጥ ያለች ይእሷን ምርጫ አንድ ጊዜ ጌታ ሆይ ይሄዎችን በቃ ብለን ስንሰጥ እግዚአብሔር ለረዴታችን ከተፍ ይላል ዛሬ እንጸልያለን በኢየሱስ የሚመጣው የእግዚአብሔር ኃይል ዛሬ ይሄን ሪስቶር የሚያደርግ ነው ከዚህ የተነሳ ቤት ሪስቶር ይሆናል አገልግሎት ሪስቶር ይሆናል ትዳር ሪስቶር ይሆናል እግዚአብሔር ለሚወዱ እንደ ሐሳቡ ለተጠሩ ነገር ሁሉ ለበጎ ሚለው ተያይዞ እግዚአብሔር ላቀደለት አላማ እግዚአብሔር ላሰበለት አላማ መስራት ይጀምራል እዚህና እዛ የተበተነ ህይወት መሰብሰብ ይጀምራል ጎናችሁ ያለውን ሰው በሉት ጠቅል ለራስ ለጌታ ስትሰጠው በሉት እዛና እዚህ የተበታተነ ነገር መሰባሰብ ይጀምራል ቅርጽ ማያዝ ይጀምራል መልክ ማያዝ ይጀምራል አሜን ነው ቅርጽ ማያዝ ይጀምራል አንድ አምስት ሰው አሁንም እንደ ጠዋቱ ጠዋት አምስት ሰው አስፈጥቼ ነበር ስድስት ሰው አምስት ሰው ወደዚህ እንደ ዝም ብሎ በአይነ ህሊና እንዲታይ ስለምፈልግ ነው ወደዚህ ስድስት ሰው ወደዚህ ሰባት ይሁንሽ አንድ ሰው መሀል እንዲሆን ባለፈውም አንድ እንደዚህ ተመሳሳይ ነገር አይተናል አሁንም እሱን ነው ማሳያቸው ተባረኩ ወደዚህ ጠጋበሉ ክብ ስሩ እዚህ ጋር አይ ቲንክ ይሄ አያሳይም ይመስለኛል አሁን ትንሽ ወይ ፈቀቅ ይበል አሁን ባለፈው በርግጥ አንድ አይተ ነዋል። ይሄ ያ ንጉሱ ከእግዚአብሔር ክብር በወደቀ ጊዜ ሁሉም ቀስ በቀስ ምን አደረገ አሁን ግን ስለወደቀ አይደለም እና ስላለ ስለ ስለቆመ ግን ዴስቲኒው ላይ ስለሌለ ሰው ነው ምን ረዥም ማን ነው ከሁላችሁ አሁን እሱ ማለት ዋናው እሱ ነው በእግዚአብሔር የታሰበው የታቀደው ሪል አዎት ማለት ነው እውነተኛው አወት እውነተኛው አዎት ነው ይሄ አዎት እነዚህ ደግሞ የህይወቱ ጉዳዮች ናቸው እንዳለ ትዳር ትምህርት ልጅ አገልግሎት ጥሩ ሌላ እሺ ሌላ ጥሩልኝ እነዚህ ናቸው እነዚህ ነገሮች በሱ ዙሪያ የሚቀናጁት መቀናጀት የሚወሰነው እሱ ከእግዚአብሔር ጋር ባለው ግንኙነት ነው እየሰማች ነው እግዚአብሔር ምን ለሚሉት ለሚወዱት እንደ ሀሳቡ ለተጠሩት እንደ ሀሳቡ ማለት አኮርዲንግ ቱ ፕሪ ፕላን አስቀድሞ እንዳሰባቸው ተጠርተዋል ግን እነሱ ጋር ደግሞ ማንም መውደድ አለ እግዚአብሔርን መውደድ አለ ካልሆነ ተቃራኒ ነው የሚሆነው አሁን እግዚአብሔርን መውደድ ወይም እንደ ሀሳቡ መመላለስ ከሌለ ምንድነው የሚሆነው ቅድም ያል ነው አንዱ እዚህ ጋር ይሆናል አንዱ የሆነ ቦታችን ጠባብ ነው የሆነ ቦታ ይበተናል ወደዛ ሄዱ እናንተ አንዳችሁ እዛ ታች ሂዱ ይቻላል ታች ሂዱ ይሄን እዛ መሄድ ይችላል ወይ ወደዛ ይሄ ሰው ፍጻሜውን ለመፈጸም ለመሮጥ ሲያስብ እነዚህ ነገሮች ሁሉ እንዲህ የተበተኑ ናቸው ስለዚህ አንድ ቀን ምንድነው ያልነሻ እንችል እንዲያው ስም ሰተንሻል ምን ያልናት ቢዝነስ እሺ አንድ ሰሞን ከቢዝነሱ ጋር ይሰነብታል ቢዝነስ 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 የጠፍተ ነው ቢዝነሴ እንዲሆነብኝ የተሰነበትክ የሚገርማችሁ ቢዝነስ እንደዚህ ሆኖብኝ በሚቀጥለው ደግሞ እሱን ምን ማነው ያለው ትዳሬ ላይ ያለ ፈተና የጠፍተ ነው ትዳሬ እኔ ማገልገል እፈልግ ነበር ግን ትዳሬ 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 እሱ ደግሞ ምን ነበረ አገልግሎት ነው እነሱ ያሉትን እሺ አንዱን እውቀት አለኛ ከዛ እሱ ደግሞ የተወሰነ ሰሞን ጠፋ ዩኒቨርሲቲ ገብቶ ዩኒቨርሲቲ ሲገባ ይጠፋል ምክንያቱም ምንም ግንኙነት የለውም እንደ እግዚአብሔር ሀሳብ ከተጠራበት ጋር ግንኙነት የለውም አንድ ሰሞን እዚህ ነው ብትንትን ግን ልክ እንደ ሀሳቡ ለተጠሩ እግዚአብሔር ምን ለሚሉ ለሚወዱ ነገር ሁሉ በሉ እስኪ ነገርና ወደዚህ ነገር ና ወደዚህ ነገር ና ወደዚህ ነገር ና ወደዚህ ነገር ና ወደዚህ አሁን እጃችሁን እሱ ላይ ያደርጉት እዚህ ጋር እሱ በቃ የህይወት ምሰሶ ነው እየሰማች ነው እስኪ አይመችም ና ወደዚህ ተራመድ አብራችሁ ተራመዱ በቃ ነገር ሁሉ ተያይዞ ለምን ይሰራል ተያይዞ እሱ ምሰሶ ነው አሁን ስላልተመቸ ነው ግን እንደ ቤት አስቡት ሁሉ ነገር ተቀናብሮ ጌታ ስሙ የተባረከ ይሆን አሁን እሱ በቃ ለዘላለም የተጠራበት ውስጥ ነው ያለው አንድ ቀን ይሄን ምንነበር ያል ነው ልጅ ልጁ ራሱ በዚህ ጥሪ ውስጥ አገልጋይ ነው ሄዘ ፓርት እሱ ምን ነበር ያል ነው ማህበራዊ ኑሮ ራሱ የጥሪው ፓርት ነው ምን ነበር አገልግሎት የጥሪው ፓርት ነው ምንድ ነበር ያል ትዳር የጥሪው ፓርት ነው እንዲያውም እኔ እንደዚህ ይሉኛል ሰዎች ከጀርባ ያለችው ያቺ ይላሉ ይባርኳታል ከጀርባ ሁኖ የሚጎትት ሳይሆን የሚገፋ የሆነላቸዋል በምርቃት ብቻ አይመጣ ምሰሰው ሰው አንተ ስትቆም ነው የሚመጣ አንተ ስትቆም አንተ ስትቆም ነው የሚመጣው ይሄ ሁሉ ተያይዞ እግዚአብሔር ላሰበልህ እግዚአብሔር ለሚወዱ እንደ ሀሳቡ ለተጠሩ አይደለም ሚ ሌላው ደግሞ እግዚአብሔር ለሚወዱት ምን ያለው ያዘጋጀው ስለዚህ ትዳር ያን ሰርብ ያደርጋል ልጅ ያን ሰርብ ያደርጋል ቢዝነስ ያን ያደርጋል አገልግሎትም እኮ ሰርቭ አያደረግም በነገራችን ላይ የብዙ ሰው አገልግሎት ራሱ ሌላ አንዱ ስካተር የተደረገ ነገር ነው አንድ ቀን አገልግሎቱ ላይ መከራ ነው ያል ሌላ እዚህ ዙሪያት አሁን ሸክም አይደለም አንድ ቀን የሆነ ቦታ ሄድም ሁሉም እሱ ጋር የተሳሰረ ነው ሁሉም እሱ ጋር የተያያዘ ነው እየሰማች ነው ሁሉም አንዱን ዓላማ ነው የሚያገለግለው ሁሉም ለአንዱ ዓላማ አስተዋጽኦ አላቸው ለአንዱ ዓላማ አስተዋጽኦ ለዛ ለተጠራበት አላማ ይሄ ግን በምኞት አይመጣም ዩ ዲሳይድ መወሰን አለባችሁ ማለት ሰውን ለእግዚአብሔር አሳልፋችሁ ልሰጡት ማለት ነው። ያኔ ነገርን ሁሉ ለምን ያደርግላቸዋል አኮርዲንግ ቱ ፊት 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 ፊትፊት ፊት እንዲያደርግ ያደርግላቸዋል ዛሬ አንዱ ይደግፋቸዋል ነገ አንዱ ይደግፋቸዋል ከነገ ወደ አንዱ ይደግፋቸዋል ዩኒቨርስቲ ብትገቡ በዛው ፕላን ውስጥ ናችሁ ቢዝነስ ብትሄዱ በዛው ፕላን ውስጥ ናችሁ ቤታችሁ ብትሄዱ በዛው ፕላን ውስጥ ናችሁ ብትወልዱ በዛው ፕላን ውስጥ ናችሁ ነገር ሁሉ ተያይዞ ለእናንተ ለዘላለም ክብር ይሰራላቸዋል ተባረኩ ተባረኩ ታሪካችሁ ሲነገር እንደዚህ ይሆናል እየሰማችሁ ነው ወይ ሃሌሉያ አንድ ሰው እንደዚህ ይሁን በኢየሱስ ስም ዛሬ ታሪካችሁ እንደዚህ ይሆናል መርካቶ የሚያቃችሁ ሰው አቤት እዛ የቢዝነስ ፌሎሽፕ ላይ አብሮን ምናምን ይላችኋል ቸርች ስመቱ ያ ሽማግሌው ትባላላችሁ ቤተሰብ ስትሄዱ የሆነ ነገር ሁሉም አንድ ድምፅ ይኖረዋል የሚያቃችው አንድ ቦታ ነው ግን አንድ ቀን ተጠራርቶ ቢሰበሰብ ስለ ስድስት ሰው አያወራም ስለ አንድ ሰው ነው የሚያወራው ስለ አንድ ሰው ነው የሚያወራው አሁን ብንጥ ቢሰበሰብ የሰፈራችሁ ሰው መጥቶ እዚህ ምስክርነት ቢሰጥ ኮሌጅ ያላችሁ ኮሌጅ ያለ ምስክርነት ቢሰጥ ስራ ያላችሁ ስራ ምስክርነት ቢሰጥ ቸርች እዚህ ያለ ነው ለእናንተ ምስክርነት ብንሰጥ ይህ ስማማ ይሆን ወይ ወይኔ ፌንድ አረጋ አሁን ታየኝ እኮ ይቅርብኝ ይቀርብኝ ይቀርብኝ ስለ እናንተ መጠየቅ ሳናቅ አንዳንዱን ቸርች ላይ የሆነ ነገር እናደርገውና የሰፈር ሰው አታቃውም እንዴ ያን ይላሉ በእኛ ዘንድ እኮ እንደዚህ አይነት ሰው ነው እግዚአብሔር ለሚወዱ እንደ ሀሳቡ ምን ላሉ አልተጠራርም ኮ ማለት አይደለም በሀሳቡ ጥሪ ለሚመላለሱ ማለት ነው ለእነሱ ነገር ሁሉ ተያይዞ እግዚአብሔር አስቀድሞ ለወሰነላቸው ለዛ ነገር ምን ይልላቸዋል ይሰራላቸዋል ትዳርህ እንቅፋት አይሆንም ስራ እንቅፋት አይሆንም እየተታገልከው የምትኖረው አይሆንም አይሆንም ትግል አይሆንም ግን በሆነ ጊዜ ያልሆነ ነገር ሁሉ የእግዚአብሔር ባህሪያ እንዳይጠላለፍ ይላል ትርፍ በሚገኝበት ለትርፍ የሚኖር ሰው ነው የሚጠላለፍ በነገራች ሄዶ እዛም ማኖ ነክቶ ይመጣል እዛም ሄዶ ማኖ ነክቶ ይመጣል እዛም ሄዶ ማኖ ነክቶ ይመጣል እኛ አልጎደለን ለትርፍ አንኖር ሄዶ ማኖ ይነካል እዛ እዛ ሄዶ ማኖ ነክቶ ይመጣል ተጠላልፎ አጠላልፎ የእግዚአብሔር ባሪያ ግን ምን ሊል አይገባም ትርፍ በሚገኝበት ነገር ራሱን ሊያጠላልፍ አይገባም ይላል ከዛ ሌላ ኮሚትመንት እዛ መልክ መቀየር አትችልም ዛ እንደዛ ነ ምንም ልታደረግ አትችልም እየተቆነንክም እየተወቀስክም ጠን እንዲ ያልነበርኩም አሁን ኮ ቸርች ሴት ደግሞ ሌላ ሰው ነኝ እያላችሁ እዛ ትቆያላችሁ አሁን ቅድም እንዳልኩት ስንት ሰዎች ነበሩ እዚ ያወጣ ናቸው ሰባት ሰፈር ያለ ሰው ቢመጣ እና ስለዚህ ሰው እስኪ እንደ የእውነቱን ተናገር በአንተ መንደር ማን ነው በአንተ አካባቢ ማን ነው የሚባል ቢባል ያ ማለት ተያይዞ አንድ መንገድ ላይ አይደለም ማለት ነው ስለዚህ እናንተ ከሰባት ተቦጭቃችሁ ምን ሀይል ይኖራቸዋል ከሰባት ህይወታችሁ ተቦጭቆ ምን አቅም ይኖራቸዋል ከሰባት ተሰባብራችሁ ማለት ነው አንዴ ለዛ ህይወት እኮ አንዳንድ ጊዜ ሸክም የሚሆነው ከዚህም የተነሳ ነው እኔ ለሰባት ነገር እንዴት መኖር እችላለሁ መኖር የምችለው ለአንድ ነገር ነው ዛሬ ይስተካከል ያላገባችሁ እግዚአብሔር አመቶ ያስገባላችሁ አየ የሚለው ነገር እንዳይሰራባችሁ ማለት ያገባችሁ በንስ አስተካክሉት ካልሆነ ደግሞ የንስ ፍሬ አፍሮ አደለም የሚለው ዋጥ ዋጥ ከሁሉ መሆን አይቻል ያንም መርጦ ይሄንም ቸርች ውስጥ ብዙ ጊዜ ቻለንጅ የሚያደረገን ክሱ ነው አንዳንድ ሰው ቸርች ላይ በጣም ኮሚትድ ነው ህይወቱ ኮሚት ነው ከዛ ያን ሰው ፕሮሞት ፕሮሞት ስታደርጉት ኮሚትድ ያልሆነ ሰው ዋይ እኔ እኔስ ይላል ሁለት ወዱ አይሆንም ዩሀብቱ ጀስት ስዋሎ በቃ አካሄደና መንገዴ ይ ነው ዲዘርቭ የሚያደረገው በቃ አትበሉ ዛሬ የሚቀበረው ይሄ ክፉ አስተሳሰብ ነው ሌላ ምን ቀብረው የለም ጌታ ስሙ የተባረከ ይሁን አሜን ትላላችሁ ወይ ህይወት በዋነኛነት ራስን አሳልፎ የመስጠት ጉዳይ ነው እንጂ የዚች የአንድ የቅንጥብጣቢ አደረገ አላደረገ ተሳሳተ አልተሳሳተ ምትል አይደለችም እሱ አይደለም ዋናው ነገር ይሄ አሁን እዚህ ስናገር ልሳሳት ይችላለ ወይ እዛ ስራመድ ልሳሳት ይችላለ እሱ አይደለም ደ ፖይንት ፖንት እሱ አይደለም በእግዚአብሔር ዘንድ እሱ አይደለም ዋና ነገር እሱ አይደለም እኛ ነጠብጣቦችን ነው የምንጠቁመው ሲናገር ተሳስቷል ሲራመድ ተደናቅፏል ሲሄድ እንዲብራል ነው ምንለው እሱ አይደለም የህይወት ዋናው እሱ አይደለም እችን ዋናዋን ማንነታችሁን ዛሬ አሳልፋችሁ ስጠት እግዚአብሔር ምርኮ አድርጎ ይሰጣቸዋል ከዛ ጌታ ኢየሱስን የግላ አድርጋችሁ ያልተቀበላችሁ ቀጥሎ ያለውን ጸሎት ከእኔ ጋር በመጸለይ ወደ ህይወታችሁ እንዲገባ አሮጌው ታሪካችሁ እንዲያቆም አዲስ ጅማሬ በህይወታችሁ እንዲጀምር ማድረግ ትችላላችሁ አሁን ይሄን አብረን እንጸልይ እኔ የምለውም በማለት ኢየሱስን ወደ ህይወታችሁ ጋብዙት እግዚአብሔር አምላክ ሆይ ዛሬ ወደ አንተ ስለ ጠራኸኝ አመሰግናሃለሁ እግዚአብሔር ሆይ እኔ ኃጢአተኛ ነኝ ኃጢአቴን ይቅርበለኝ መተላለፌን ደምስስልኝ ክቡር በሆነው በልጅ በኢየሱስ ክርስቶስ ደም ከኃጢአቴ ሁሉ አንጻኝ እግዚአብሔር ሆይ ዓለምን ሰይጣንን ሥራውን ክጃለሁ ጌታ ኢየሱስ ክርስቶስን የሕይወቴ አዳኝና ጌታ አድርጌ ተቀብያለሁ ኢየሱስ ክርስቶስ ከሙታን እንደ ተነሣ በልቤ አምናለሁ ጌታም እንደሆነ ባፌ መሰክራለሁ እግዚአብሔር ሆይ ስለ ተቀበልከኝ አመሰግንሃለሁ አሁን ልጅህ ነኝ ይህን እድል ስለ ሰጠኸኝ አመሰግንሃለሁ አሜን